የ27 ዓመታት የግፍ ታሪክ ነው። ኢትዮጵያ ከታሪኳ ሁሉ እንዲህ የጠለሸ ታሪክ ኖሯት አያውቅም። በዓለም የግፍ መዝገብ ውስጥ ደምቀው የሚታዩ የግፍ ሰነዶች በዚያ አሉ። ለማመንም ለመስማትም ለማየትም እጅግ የሚዘገንን ግፍ እዚህኛ ምድር ላይ ተፈጽሟል። ፓንከር አለ የሰገራ ፓርክ ፓንከር እዛ የሆኑ ሬባሩ ሰዎች አሉ፣ ጽዳት የሚያጸድጉ እነዚህ ጥቋቁሮች ማለት ነው። እነዛ ልክ ይታዘዛሉ፣ አንተ ትቀጠቀጣለህ፣ ባዶ ራቆቴን ትሆናለህ። ሄዶ በሁለት ባልዲ ሰገራውን ቀርቶ ያመጣሉ። ቀርቶ ሲያመጡ ቀጥታ አንተ ላይ ራሳቸው ነው የሚጨምሩት፣ እነዛ ጥቋቁሮች ማለት ነው። ቀጥታ አንተ ላይ ይጨምርብሃል። ከተጨመረብህ በኋላ ግን ምንም አይነት ውሃ ምናምን ነገር ሳይሰጥ ወይ ደግሞ ሳትታጠብ ቀጥታ ቺፍ የቾክ የሚባል ጨለማ ቤት ትወሰዳለ። ይሄ ቤት አሁን ለብርድ ጊዜ ብቻ ነበርኩ። ብርድ ጊዜ ሶስት ወር እዚህ ቤት ነበርኩ። እዚህ ክፍል አር መሬቱ እንዳለ አር ነበረች እና አር ላይ ነው በራቁት ሆነ ብርድ ነው። ሙቀት ከሆነች በኋላ ደግሞ አስር ሆነን ነው እዚህ የተኛ ስልምትሆነ እና እኔ እዚህ ሽጉት ሼክ ሙክታር በራሱ እጅ ነው ይሄ ያደረሰ እስከ አጥንት ድረስ መታኝ። ገላህን እያሳየ ከመቶ ሰው ተደርድሮ ሽንት ቤት መጠቀም ያውን በውስጥ እኮ ነው እያየው ዘገራው። ሪሊ ይሄ ምን አይነት ሰብአዊነት የማይሰማው አካልና ኃይል እንዳለ ማሳይ። በዛ ላይ ታዘ ቀበቶ ፈተ ቀበቶ የለም ወይ ሱሪን አውልቀ ታዘ ቁጭ ትላለ፣ ታዘ ትነሳለ። በዛ ላይ ሽንት ቤት ተጠቅመ ሶፍት የለ ውሃ የለ። ታይታኒክ ብለው ያወጡላቸው ሁለት ተከታታይ ክፍል ነው። እዚህ 40 ሰው ነው ያለው፣ እዚህ ደግሞ 33 ሰው ነው ያለው። በትንሹ ዲግሪ ያለው ትንሽ ነው፣ ሌላ ሁለት ዲግሪ ማስተርስ ምናምን ያለው እና ለ8 ወር እዛ ውስጥ ነበሩ። ሽንት ቤት የለም፣ እዛው ባልዲ ይቀመጥላቸዋል። እንግዲህ አስብ፣ አንዱ ከአንዱ የእህቱ ባል ነው፣ ይሄ ደግሞ ባል ነው። እንዴት የእህት ባል ፊት ለፊት አንተ ባልዲ ላይ ትቀመጣለህ? እንግዲህ አስብ፣ እንደዛ ተደርጎ ለ8 ወር። ከዛ ወዲህ ሲወጡ ደግሞ በየጨለማ ቤት ከ7 ዓመታት በላይ በጄል ኦጋዴን ውስጥ ታስሬያለሁ። የማረሚያ ቤቱ ኃላፊ ከባህላችን ውጪ በሆነ መልኩ በሁለት አማቾች ፊት ልብሴን አውልቄ ራቁቴን እንድቆም አድርገውኛል። አላውልቅም ያሉትን በማስገደድ ካስወለቁ በኋላ አንዱ ያንዱን ብልት በእጁ ይዞ በኃይል እንዲጎትት ያደርጉ ነበር። ከ30 በላይ ሆነን ለመቆም እንኳን በማትሆን በአንድ ጠባብ ክፍል ውስጥ ለ3 ወራት ታስረናል። ሽንት ቤቱ እንትኑ ተነሳለትና መቀመጫው ተነሳለትና ቺፍ ይቾግ ይባላል። እንቅልፍ ርሳና ቆም ወይም ቆመተኛ ነው የሚባለው። ለምን እንዲህ ስትል ግድግዳ ነው፣ እንዲህ ስትል ግድግዳ ነው። ለዛም ቺፍ እና ቾግ የተባለ ሰብአዊ መብት ኮሚሽን በዛን ሲመጡ ሰብአዊ መብት በዛን ጊዜ የነበረው ሰብአዊ መብት አንዳንዱ ካልሆነ በስተቀር አንዳንዱ ደግሞ ያው ከዚህ ወስደ እዛ የምታደርሰውም ይሄ ነው። ከዚህ ወሰደ እዛ የሚደርሰውም እዛ ህወሓት ጋር የሚደርሰው የት የሚመጣ ነገር የለም። አምስት ቀን አምስት እና አምስት ማታ ሳትተኛ ግድግዳ ንክስ ትባላለ። ግድግዳ እንደዚህ ነክስ ይዞርባል፣ ትወድቃለ። እንደገና በዱላ ያነሳሉ፣ እንደገና ትወድቃለ፣ እንደገና በዱላ ያነሳሉ። ሽንት ቤት ወይም ቁመተኛ የሚባላለ ቺፍ ናቸው። ቁመተኛ መቀመጥ አትችልም፣ መተኛት አትችልም። ፈጣሪው ዛሬ ደግሞ ምን አይነት ፊልም አይተው ነው የሚመጡት ነው? ምን አይነት ፊልም አይተው ከዛ ያዩት ፊልም ላይ እኛ ላይ ሊያደርጉ የሚፈልጉትን የትኛው አይነት ነው? ጂቤ ነው የተሰረቁት። ጂብ እንደዚህ ቆርቆሮ ተሰርቶለት ጂብ እዛ ይኖራል። እዛ ሲገባ እንግዲህ ጂቡ ገና ሲገባ ራሱ እንደዚህ በደረቴ ተስቤ ነው የሚገባው። እዛ ጋር ተወሰርኩኝ። እንግዲህ ከጂብ ጋር እኔ ልምድ የለኝ ወይ ደግሞ አላውቀውም ጂብ ምን እንደሆነ። እዛ ጋር ሲወሰድ እኔ በቃ ራሴን አላወቅኩም። በቃ እኔ የበላኝ ነገር ነው የመሰለኝ። ውስጥ ገብቼ እንዳለ በቃ አሩ በቃ የሆነ በሽታ ያስይዛል ራሱ። ከእንደገና በፍርሃት እዛ ጋር ቆየውኝ፣ እዛ ጋር አሳደሩኝ።
በነጋ ተወሰርኩኝ። ተወስጄ ያለ ምስጢር አውጣ ታውቀ ምን ማለት ምስጢር የለኝም አልኳቸው። ከዛን ተወሰርኩኝ። በድብደባ ደግሞ በፖሊስ ተደበደብኩኝ። በጣም ተቀጠቀጥኩኝ። አነር ሶስት ባነር ነበረ እና እዛ እነዛ አነሮች ይለቀቁባል። የሆነች ትንሽ ቤት ነች። አብሸማኔውም ጅቡም በልጅነት ነው የመጡ እዛ ነው ያደጉት እና ከእነሱ ጋር ነው የምትተዋገረው። ቅጣት ነው እየቧጨሩ እንግዲህ እነሱ ጨዋታ ነው ወይም እንትን ልብ ነው እየቧጨሩ ያድራሉ። ሰውነት ተቀይሮ ነው የሚወጣው። ድብደባ፣ ግርፋት፣ ባሸዋ ውስጥ መቀበርና ካውሬ ጋር አስሮኛል። ይበደል ያለምንም ጥፋቴ ነው የተፈጸመብኝ። በወቅቱ የነበሩት አመራሮች ምንም አይነት ሰብአዊነት የሌላቸው ፍጹም ጨካኞች ነበሩ። የደረሰብኝ በደል በሰው ልጅ ላይ ፈጽሞ ማድረግ ቀርቶ ለማሰብ የሚከብድ ድርጊት ነው። በጣም የማረሳውና በጣም ከባዱ የሰቆቃ ጊዜ ግን አቀበት ነው። በጣም በመኪና ከወሰዱ በኋላ ከመኪና ወረዱኝ። ግራና ቀኝ ሰው ያዘኝ። ከኋላ የሚከተል ሰው አለ። የሚጠቀጠቀው ነገር የባህር ዛፍ ቅጠል ይመስለኛል። ደረቅ ነው እና ያ ድምጽ ይሰማኛል። ቢያንስ ለ15 ደቂቃ ለ20 ደቂቃ አካባቢ ከወሰዱኝ በኋላ እጄን ፈተው ዛፍ አሳቀፉኝና መልሰው እጄን በካቴና አሰሩት እና መረጃ አውጣ ነው የሚሉኝ። እኔ ያለኝ መረጃ በሙሉ ሰጥቻቸዋለሁ። ወታደራዊ ካምፑ ገና መመስረቱ ነው። የገቡት ሰዎችም ይሄን ያክል ሰዎች ናቸው። እኔ ከዚህ በላይ ሌላ ምንም መረጃ የለኝም። የሄድኩትም በዋናነት በምርጫ መንግስት መለወጥ እንደማይቻል የእናንተ ጠቅላይ ሚኒስትር ስለተናገረ ነው። እንደኛ ደምታችሁ ቆስላችሁ መሰራ ይዛችሁ ታግላችሁ ሙታችሁ ነው ለመንግስት ማዕረግ የሚበቃው እንጂ ዝም ብሎ እዚህ ስክሪፕቶ ብቻ ይዞ መንግስት መሆን አይቻልም ብሎ ስላለ ያንንልን ለመቃወም ነው ወደ ትግል የሄድኩትኝ። እና ሁለቱ እጄን ይዘውት የነበሩ ሰዎች ተመልሰው ሲሄዱ ይሰማኛል። ባህር ዛፉም ሲረጡት ይሰማኛል። ከዛ በኋላ ግን አላቅም ምን ያህል ደቂቃ እንደቆየ አላቅም። ስድስት ጥይት ተተኮሰ። ራሴን ስቻለሁ። በእርግጥ ከላይ ግንዱን ሲመቱት የግንዱ ቅርፊት ይሁን ምን ይሁን ከላይ ከጭንቅላቴ ላይ ይወድቅ ነበረ። ከባድ ነው በጣም። ሁሌም ሳስታውሰው ያመኛል። ናሴ ወር ውስጥ ነው ናሴ 9 አንደኛ በሩን በውጭ ስለሆነ የሚቆልፉትን ከፍተኛ የሆነ በረዶና ዝናብ ዘንቦ ጎርፍ ገባና ሞላ። ያች ያለውባት ቤት መብራት አብርቼ የማይበት ሁኔታ የለም። በጣም ጨለማ ነው እዛ ውስጥ እና ኦሬዲ ውሃ ጎርፍ ሞልቶ እኔ በዛ ውስጥ ገብቼ እዚህ ድረስ ዳርሼ በቃ ኦሬዲ ከብዙ ጥሪ በኋላ እኔም ደክሞኝ ግን እግዚአብሔር ህይወቴ እንድትደርስ ስለፈለገ ማማ ላይ ያለው ሰው ሰምቶ ጥይት ተኩሶ ከዛ በኋላ ሌላ ፖሊስ መጥቶ ከፍተው ወዛ ጎርፍ እንደወጣ ከወጣው በኋላስ ሴቶች ጋር አይደለም የቀላቀሉኝ ወይም የወሰዱኝ። አሁን የት እንደሆነ አላውቀውም። ቦታውን ግን ሌላ ቦታ ወስዶ አሳድረውኝ እና ያን ቦታውን አላስተውሰው ምክንያቱም ለሊት ስለነበር። ከዛ አውጥተው ሌላ ቦታ አሳድረውኝ። በጣም ጨለማ ናት። በጣም ጥንጥዬ ናት። ባዶ ነው መሬቱ። እንደዚህ ቆሜ ያደርኩት አስታውሳለሁ። እና ጠዋት ረፋድ አካባቢ እንደገና ከዛ ቀዝቃዛ ቤት አይ ዶንት ኖ ጎርፉ እንዴት እንደወጡት አላውቅም። እንደገና ከዛ ቤት አምጥተው አስገብተውኝ ቀጣይ ላይፌን ከዛ እንድቀጥል አድርገውኛል። የስምንት ወር ነፍሰ ጡር እያለሁ ወስደው አሰሩኝ። አንቺ የኦብነግ አባል ነሽ ደጋፊ ነሽ ብለው ነው ያሰሩኝ። በፌስታል አፍነው ሲደበድቡኝ አደሩ። የአንቺ ባል ኦብነግ ነው አሉኝ። እሱ ለእናንተ እጅ ሰጥቷል፣ እኔ ታዲያ ምን አደረግኩ ብላቸውም ምንም ሰሚ አላገኘሁም ነበር። 10 ዓመት ፈርደውብኝ ጄል ኦጋዴን ውስጥ ካስገቡኝ በኋላ እዚያው ወልጄ ልጄ ታሞ ስለነበረ ሕክምና እንዲያገኝ ብነግራቸውም
ዝም በይ አንቺ ባለጊ ያሉኝ። ከዚያ ልጄ ሞተ። ልጄን ቅበሩ ብላቸውም ማንም አልሰማኝም። ጥለሽ ውጪ ብለው ሬሳውን ሆስፒታል ትተው እኔን ማረሚያ ቤት አስገቡኝ። ልጄ ይቀበር ወይንም ላውሬ ይጣል የማውቀው ነገር የለም። በርካቶች በድብደባ ምክንያት ጽንስ ወርዶባቸዋል። አብርሃም ወልደ ማርያም የዚህ ሶማሌ 20,000 ሶማሌ የተደፈሩት የተገደሉት በየቦታ ከአንድ ቤተሰብ 8 ሰው 9 ሰው ነው የተገደለው። እስር ቤት የነበረ አንድ ዘመድን ለመጠየቅ ሄጄ አንድ ጊዜ ዘመድ ምንድነው ያለኝ፣ እዝጌር እኔን እዚህ ያስገባኝ እሱም ነጋዴ ነበረ፣ ብዙ ነገር እንዳይነው ፈዋድ በመታሰር በጣም ደስ ብሎኛል አለ። እዚህ ዛሬ አለም ያገኘሁት ካርቶን የሚበላ ሰው አየዋለ፣ ፌስታል የሚበላ አንዱ የመጣለትን ምግብ ለአንድ አረስ ሲበሉ ፌስታል የመጣበትን ፌስታል የሚበላ ሰው አለ። ግምገማው 3 ሰዓት ነበር። አረባ ከቆስቲ አንድ ሰው ፌንት ነበር ማለት ብለን ወደ ሰውየው ምን ነበር ምንም ቀና ሳረገው ሰውየው ልጅ ሞቷል። ግምገማው እስከምን ጨርሰው ታይም ፌስታል ወጣ። ከዛው እኔ አንድ ጓደኛዬ ስማርኩ በቃ ታዲያ ምን ተስፋ ያለናል? ዶፍ ተስፋችን ፈጣሪ ካልሆነ በስተቀር ምንም ተስፋ የለንም። በል ወንድሜ ወደ ፈጣሪ ሌላ ነገር ያቁመን ወደ ፈጣሪ መሮጥ ከሱ ጋር ብቻ ሰንሰለታችን ማስር ለሰው ማይታዘንበት ሰው መሆንን ራሱ ማይታወቅበት እንዲህ ሰው ልጅ ሰው መሆኑን ማይታ እኔ እንደዛ እኔ በነገራችን በአለም ላይ ጎንቶናሙ በመጻፍ አንዳንድ ነገሮች አይቻለኝ። እኔ ከዚህ በላይ ጎንቶናሙ የሚባል እስር ቤት ራሱ አለ ብዬ አላስብም። የተፈለገው ነገር ምንድነው? ስልጣን እንዲራዘም ህወሓት ብቻ ነው ይችን አገር ሊመራና ሊያስተዳድር ይችላል ብለው ስልጣን መመለሻ መንገድ ነበረች። ግን የነሱን ስልጣን ማክተሚያ ሆኗል። ይህ ግፍ ያላረካው አሸባሪው ቡድን ከስልጣን ዘመኑ ይበልጥ እጅግ የሚዘገንን የጭካኔ በትሮች ዛሬም እታገልለታለሁ ባለው ህዝብ ጉያ ተደብቆ ይከውናል። ያለቀ ዘመኑን ለማራዘም ሮጠው ያልጠገቡ ወጣቶችን ከፊት ይማግዳል። የሽበት ዘመኑን ለማስቀጠል ከእናታቸው እቅፍ ሕፃናትን እየነጠቀ ለጦርነት አሳልፎ ይሰጣል። ይህ በእድሜ ትምህርት ቤት ያልተቀረፈ ከትውልድ እስከ ሞት አብሮት የሚዘልቅ ተግባሩ ነው ለአሸባሪው የህወሓት ጁንታና ተላላኪዎቹ።